እኔ ምልህ ተለያየን ማለት ያስብላል መንገዴ ሰው ትዝታ ሲሆን አቧራ ነው እንዴ ተለያየን ማለት ፍቅራችን በነነ ተለያየን ማለት ፍቅራችን ተነነ ማለት ይሆን እንዴ እኔማ ተለይቼ እንኳን ሞደቅህ ያመኛል ማዝንክ ያመኛል ማኩረፍህ ያመኛል ሰዎች ይመጡና አሃ አልወጣልሽም ማለት ነው ይሉኛል እናታቸው አልወጣልኝ እኔ ምልህ ትዝ ይልሃል ውዴ በረጅም ጊዜያችን የተገናኘለት ሁዳዴ ሊፈታ 2 ሌሊት ቀርቶት ያፈቀረህ ልቤ ቆርጠህ ትወጣ ዘንድ ጸሎት በያዘበት በዚያች ክፉ ቅጽበት መንገድ ተገናኝተን ከያዝከው አገልግል ለጉርስሽ ብትለኛው የሚፈስኩን እሺ ብዬ ቆረስኩ እጅህ ናፍቆኝ እንጂ ጌታ ምስክሬን ጾመኛ እኮ ነበርክ አንተዬ ስማማ አንተ ነህ ያለው ልቤን የረታኸው በፍቅር ሰንሰለት አስረህ የገረፍከው መተከዜም በዛ ጭንቀቴም ጨመረ ፍቅርህ በልቤ ውስጥ ደልቶት እየኖረ አላስቻለኝ ልቤ ከቶ አንተን መርሳት አይኔም ማላየ ካንተ ሌላ ተባአት ሆዲዬ ተረዳኝ እኔ ወድሃለሁ አልሰቃይብህ ጎዳብሃለሁ ደስታዬ ነህ አንተ ሳቄ ጨዋታዬ አፍቅርሃለሁ በጣም ተረዳኝ ፍቅርዬ ልቤም ማዘነልህ ባንተ ፍቅር ታሞ ያገግም ይሆናል ባንተ ፍቅር ታክሞ ከምሬን ነው ውዴ ምን አለ ባየኸኝ የልቤን አፍቆቱን አንተን ያሰበ ቀንና ሌሊቱን ፍቅር ሲባል ለካ እንደዚህ ያሳፍራል ከወደዱት ሰው ውጪ ማሰብ የሚያስጠላል ኡፍ ነፍስቻለው በመውደድ ሞቻለው ነፍስ እንደ እስቲ ደሞ ዛሬ ተረት ልንገራችሁ የመሰረት በል ተረት አንድ ልጅ ነበረች ህይወት የከፋባት በፊንጥሬ ጉርሻ ማልቀስ የቀደመው የመኖሯ ድርሻ በውበቷ ቅኝት ገሏ የሚጠላ የላሞቷን ወረት በእንባዋ የምትበላ ይቺ ሴት አንቺ ነሽ ተደብቆ ማልቀስ አይንሽን ያስለመድሽ ሰው ፊት ስትቆሚ መሳቅን የለመድሽ በእንባ ሽራፊ ችግርሽን ያስቸገርሽ ከለቴ ተረፈ ዛሬሽን ናፋቂ ጠላትሽ ይናደድ እያለቀሽ ሳቂ ተረቴን መልሺ አንቺ ለቀስተኛ እንባሽ ጸሎት ይሁን ለነፍስሽ መዳኛ ወዳችሁ እንዴት አደራችሁልኝ ዛሬ አንድ የሆነ ነገር ልነግራችሁ ወሬ አንድ ኩራተኛ አፍቃሪ ያለው ልንገራችሁማ አፍቅሮኛል እያልሽ ያወጋሽ ወሬ ስንቱን ጆሮ አልፎ ከኔው ደርሷል ዛሬ በኔ ሞድር ታስሮ መላውስ ከብዶታል ያልሹም ንግግር ከጆሮዬ ገብቷል ከራሴ ሳትሰሚ ሳታቂው እርግጡን የብብትሽን ጣልሽ ስትመኝ ቆጡን ሁሉን ሰምቻለሁ ማን ምን እንዳለኝ አንቺም አፍ እንዳለሽ እኔም ጆሮ አለኝ ምንም ሆነ ምንም ስሜን ስላጠፋሽ አላዘንኩብሽም እውነቱ ግን ይህ ነው እኔ አላፈቅርሽም እኔስ አልወድሽም እርግጥ ነው አልክድም ከቤትሽ ፊት ለፊት ከዋልካው ጥላ ስር ሁሌ ቀመጣለሁ እርግጥ ነው አልክድም ያ የሰፈራችን ጠምደላ ጎረምሳ በጨዋታ መሃል ሲሰድብሽ ስሰማ በጣም ተናድጄ ፈንክቸው ሩጫለሁ ቀለማ ጠብቄ እርግጥ ነው አልክድም ጎኔና ፍራሼ የገጠሙለታ በህልሜ አይሻለው ስምሽን ሲጠሩ የጠሩኝ ይመስል ስንት ያቤት ብያለሁ ይህንን አልክድም አዝነሽ ያየውን ቀን ደም ባልቅሻለሁ ምንም ይሁን ምንም እኔ አንቺን አልወድም አፍቅሮኛል ብለሽ ስሜን ስላጠፋሽ አላዘንኩብሽም እውነት ስሚ እኔ አልወድሽም እኔ አላፈቅርሽም ይህ ፍቅር አይደለም ይህ መውደድ አይደለም ለጓደኞችሽም ዳግም ስታወቂ ከዚህ የተሻለ ሌላ ቃል ፈልጊ አፍቅሮኛል እያልሽ ፍቅሬን አትግደይ ከፍቅርም በላይ እኔ አፈቀረኝ በይ ከመውደድም በላይ እኔ ወደደኝ በይ እሱ ነው ያለው አንዴኮ እንሂድ ይሻላል የሚያስብሉ በጣም ብዙ ምክንያቶች አሉና አይደል እውነታው እኮ እስቃለሁ እጫወታለሁ ደግሞ
እፍለቀለቃለሁ። ከፊት የሚነበበው ደስታ ብቻ እኮ ነው። የተከበብኩኝ በሰው በጣም ደስተኛ ነው ላየኝ የምመስለው። ግን ይሄ አይደለም እውነታው። ከውስጥ ያለው ስሜት ነው ልክ እንደ ባዶ ቤት እንዲሁ ዝም ብሎ ይበርደኛል። ጨለማው ያስፈራኛል፣ ይሰማኛል ኦና እንደሆንኩኝ። አይምሰላችሁ ከላይ እንደምታዩኝ ሰው የራቀኝ ብቸኛ የሆንኩኝ። እውነት ቆይቷል እኮ ደስታኔን ከራቀኝ። ግን ሁሉም ያልፋል። እሺ ደግሞ ፈገግ ማለታችሁን አትርሱ። አዎ አንድ ሰሞን እኮ ጓደኛሞች ነበሩ፣ ከዛን ሄዱ። አሁን ደግሞ ተመልሰ አንድ ሰሞን ከሆነ ጓደኝነታችን ይቅር ጥንቅር ይበል መታወቃችን። ቀናት አስቆጥሮ አመታት ካልዘለቀ መንምኖ ሰልስሎ በወረት ካለቀ ይቅር ጓደኝነት አለቀ ደቀቀ። መላበሉ ኮራብኝ እኮ ሳስለምን ብዙ ጊዜ ሞላኝ። እባክህ አምላኬ አንተ ሁነኝ ለማኝ። ወይ እሺ አስብልልኝ ወይ ደግሞ አስጠላኝ። ወይ ግደለውና ተስካሩን አስበላኝ። እኔስ ቻልኩት የማይቻል የለም፣ ብቸኝነት ሰው አልገደለም። ዛሬን እንደ ትላንት ልረሳህ ነው መሰል፣ ልተውክ ነው መሰል እያልኩ አላዜምን ባልተረሳ ምስል። ዛሬ ልቤ አዲዮስ ይበቃሻል ብሏል። የእውነት ተቀብረህ አፈር ከለባበስክ ሰንበትበት ብለሃል። አሁን ተረስተሃል፣ ሊያትገባ ወጥተሃል። ውዶቼ አንዴ ምን ሆነ መሰላችሁ? ምንም ሰው ከሌለው አብላላ ሜዳ ላይ ብቻዬን ቆሜያለሁ። ከቀኝ ከግራ አቧራው ይነፍሳል፣ እግር ሲያርፍበት አሸዋው ያሰምጣል። ግን እኮ ሰው አለ አብሮ የተቀመጠ ሆዱ ገደል ሆኖ በጥርሱ እየሳቀ እኔነቴን ገሎ እኔን የቀበረ አንዳንድ ሰው አለ። እኔ ፊት ሲሆኑ ፍጹም ቅዱስ ናቸው፣ ከኔ ዘር ሲሉ ስለኔ በማውራት ማንም አይችላቸው። በነገራችን ላይ በወሬያቸው መሃል ስሜን እያነሱ ብዙ የሚናገሩት እኔ ማለት ብለው ወሬ ሲጀምሩ ሰሚ ጆሮ አታው ነው እሷ ማለት ብለው ወሬ የሚጀምሩ። ስለዚህ ወዳጄ ስም ቢንጠለጠል ሲፈተል ሲወረድ ሰምተህ ለፍ እንጂ ከነውር አትቁጠር። ማማት ባይሆንልህ መታማቱን ውደድ። ስለአንተ ሲቦጨቅ ቸልታውን ልመድ። መልካም ነው መታማት፣ በሰው አፍ መላመጥ። ጥሩ መሳሪያ ነው ኑሮህ እንዲለወጥ። ቆመህ የመሄድ የህይወትህ ዋስትና፣ ሐሜትና ምክር ነው ላንተ ነውና።